ስጦታዬ በውስጥ ያለው የልብህ ትርታ በስጦታ ገልጸህ ታገኛለህ ደስታ። እንደ እርግብ ሰላምን የሚገልጽ እንደ አበባ ፍቅርን የሚገልጽ መስፈርት ሁሉም በራሱ መስፈርት ይመዝናል፣ ወዳጁን ለይቶ ያውቃል። ሁሉም በራሱ ሚዛን በመስፈርቱ ነው ሰውን የሚመዝን። የለመደ አውቆም ሆነ ሳያውቅ ብዙ ልምድ ይኖራል በድብቅ። ሰው ብዙ ነገር ይለምዳል፣ ለይቶ ማወቁ ይጠቅማል። ስጦታዬ በውስጥ ያለው የልብህ ትርታ በስጦታ ገልጸህ ታገኛለህ ደስታ። እንደ እርግብ ሰላምን የሚገልጽ እንደ አበባ ፍቅርን የሚገልጽ አጣሚ ለስጦታ የሚሆን። አበባና እርግብ ልዩ ናቸው፣ ሁሉም ከልቡ የሚወዳቸው። ሰው ከልቡ ለሚወደው ደስ ያለውን ነው የሚሰጠው። ሰላምን ለመግለጽ እርግብ እንለቃለን፣ ፍቅርን ለመግለጽ አበባ እንሰጣለን። የልባችን ደስታ ፍቅርን እንገልጻለን፣ ከዚህ በላይ ደስታ ከየት እናገኛለን? እርግብና አበባ የልብ ይገልጻሉ፣ ገና ስታያቸው ደስታን ይሰጣሉ። ፍቅርን ካገኘ ሰላም ካለህ ከዚህ የበለጠ ምን ትፈልጋለህ? የማታውቀው ስሜት ያለው በልብህ ስጦታ ሰጥተህ ነው ደስታ የሚሰማህ። አበባን በአንድ እጄ ይዤ ሰጥቻት፣ እርግብን በአንድ እጄ ይዤ ለቅቄያት፣ ሰላምና ፍቅርን ገለጽኩላት። መስፈርት ሁሉም በራሱ መስፈርት ይመዝናል፣ ወዳጁን ለይቶ ያውቃል። ሁሉም በራሱ ሚዛን በመስፈርቱ ነው ሰውን የሚመዝን። የሁሉም ሰው መስፈርቱ ቢለያይም እንደራሱ መመዘኑ አይቀርም ሰው ይገምታል፣ ወዳጅ ከጠላቱ ይለያል። መስፈርቱ ድንገት ባይሆን ስህተቱን ያርማል የራሱን። አስመሳይ ቢኖርም አታላይ ይታወቃል እውነታው ሲታይ። ወዳጅ መስሎ ቢምል በቃል እውነታው መቼ ይደበቃል? መስፈርታችን ቢያሟላ አስመስሎ በተግባር ይታያል ጎድሎ። ሁሉም ሰው በራሱ መስፈርት መዝኖ ይለያል ወዳጅ ከጠላት። ይታወቃል ከልብ የሚወድ መስፈርቱን ያሟላል በሁሉም መንገድ። የለመደ አውቆም ሆነ ሳያውቅ ብዙ ልምድ ይኖራል በድብቅ። ሰው ብዙ ነገር ይለምዳል፣ ለይቶ ማወቁ ይጠቅማል። ግልጽ የሆነው የሚታወቀው ጥሩን ብቻ ማጥበቅ ነው። የለመደ አጉል ነገር መጨረሻው መቼም አያምር። ሁሉም ቀን አንድ እየመሰለው ወድቆ ይገኛል ሳያውቀው። የለመደ ሰው ማሰናከል ቢቆይም በራሱ ይደርሳል። የለመደ መጥፎ ስራ ለትውልድ መቼም አያኮራ። ለጊዜው ራሱን ቢደብቅም መታወቁ ግን አይቀርም። ሳያውቀው ልምድ የሆነበት ቶሎ መመለስ በፍጥነት። መተው ስለሚከብድ ልምድ ጸንቶ በጊዜ መመለስ ነቅቶ